የአንድ ሀገር ብልጽግና ከማህበራዊ ኃላፊነት መጎልበት ጋር ከፍተኛ ተሰሰራለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን ለማስወጣት መንግስት ቸልተኝነት አሳይቷል መባሉን አስመልክቶ የውጭ ጉዳይ ሚኒስትር መግለጫ ሰጥቷል ዝርዝራለን በቀድሞ የአዲስ አበባ ከተማ ምክትል ከንቲባ ታከለውማ ተሰርተዋል የተባሉ የመሬትና የኮንዶሚኒየምን የመሳሰሉ ምዝበራዎችን የሚቃወም ዘመቻ ተጀምሯል ተብሏል ስለ ጉዳዩ የዘመቻው አስተባባሪዎች የሰጡትን ሀሳብ ን ነግራቸዋለን። በተያያዘም ኢንጂነር ታክሎ ኮንዶሚኒየሞችን መስጠቴ ቢያንስ እንጂ የሚበዛ አይደለም ስህተት ከሆነም ስህተት የሚባለው ለሌሎችም አለመስጠቴ ነው የሚል ይዘት ያለው ምላሽ ሰጥተዋል ይህንን ማካተናል እንደ ጀዋር ወንጀል ሰርቶ በመንጋ ውህት መፈታት ካለ ለምን ህግን አክብረን እንታገላለን ማንስ ከማን ያነሰ ልብ ኑሮት ነው ህግን የሚያከብረው የሚል አስደንጋጭ ሀሳብ ከወደ አብን አመራር ተሰምቷል ለመሆኑ ይህንን ያለው ማን ነው ለዚህ አባባል ምክንያት የሆነውስ ምንድን ነው እየጠብቁን ኦነግ ከፓርቲው ህግና ስርዓት ባፈነገጠ መልኩ መግለጫዎችን ሲሰጡ በነበሩ አመራሮች ላይ እርምጃ እንደሚወስድ የግንባሩ ከፍተኛ አመራር ይፋ አድርገዋል ከፍተኛ አመራሩ የዲሲፕሊን እርምጃ የሚወሰድባቸው አመራሮች እነማን ናቸው ተብለው ተጠይቀው ምላሽ ሰጥተዋል በዝርዝር የምንመለከተው ይሆናል ጤና ይስጥልን ይህ የኢትዮ ታይምስ የዕለቱ ዜና ነው ስለምትከታተሉን ከልብ እናመሰግናለን የአንድ ሀገር ብልጽግና ከማህበራዊ ሀላፊነት መጎልበት ጋር ከፍተኛ ተዘሰራሉ ብለዋል ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ባስተላለፉት መልእክት ማህበራዊ ሀላፊነት ዝቅተኛ የሆነባቸው ሀገራት ለእድገት ብዙ ማገዶ ይጨርሳሉ ብለዋል የመሰልጠን ጉዞቸውም መሰናከል የሚገጥመው በዋናነት ሀላፊነት ከማይሰማቸው ዜጎቻቸው ነው ሲሉ አክለዋል ዜጎቻችን ማህበራዊ ሀላፊነት እንዲሰማቸው አራያ የሚሆኑ ሰዎች ከፊት ከቀደሙ የብልጽግና መንገዱ ቀና ይሆናል ያሉ ሲሆን አራያነቱም ከንግግር በዘለለ በተግባር ሲገለጥ የምናሰበውን ውጤት በፍጥነት ማሳካት እንችላለን ሲሉም አስታውቀዋል በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን ለማስወጣት መንግስት ሸልተኝነት አሳይቷል መባሉን የውጭ ጉዳይ ሚኒስቴር ከደቂቃዎች በፊት ባወጣው መግለጫ አስተባበለ ሚኒስቴር መስሪያ ቤቱ መረጃው ከሳውዲ መንግስት ከደረሰኝ ጊዜ ጀምሮ ከሚመለከታቸው አካላት ማለትም ከሰላም ሚኒስቴር ከጤና ሚኒስቴር ከሰራተኛና ና ማህበራዊ ጉዳይ ሚኒስቴር መስሪያ ቤቶች ጋር በመሆን አስፈላጊውን ዝግጅት ሳደርግ ነው ብሏል በዚህም ዝርዝር መረጃቸው የተላከልንን ወደ ሁለት ሺህ የሚጠጉ ኢትዮጵያውያንን ከጳጉሜ ሶስት እስከ መስከረማ ሰባት ባሉት ቀናት ውስጥ ለማስወጣት ተዘጋጅቻለሁ ብሏል በአዲስ አበባ አንድ ሹመኛ መቶ አርባ ሺ ብር ጉቦ ሲቀበሉ እጅ ከፍንጅ የተያዙ ጉቦውን ሲቀበሉ እጅ ከፍንጅ የተያዙት በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ ሶስት አስተዳደር የግንባታ ፍቃድ ና ቁጥጥር ጽህፈት ቤት ኃላፊ ናቸው ኃላፊው እጅ ከፍንጅ የተያዙት ህገወጥ የግንባታ ፍቃድ ለመስጠት መቶ አርባ ሺ ብር ሲቀበሉ መሆኑን የአዲስ አበባ ከንቲባ ጽህፈት ቤት ገልጿል አቶ ኤፍሬም አለሙ የተባሉ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ ሶስት አስተዳደር የግንባታ ፍቃድ ጽህፈት ቤት ኃላፊ ለተገልጋይ ህገወጥ የግንባታ ፍቃድ ለመስጠት መቶ አርባ ሺ ብር ሲቀበሉ በ እጅ ከፍንጅ በቁጥጥር ስር ውለዋል ባለጉዳዩ ለከንቲባ ጽህፈት ቤትና ለአዲስ አበባ ፖሊስ ኮሚሽን ባደረሱት ጥቆማ ከህብረተሰቡ ጋር በመተባበር በተደረገ ክትትል የጽህፈት ቤት ኃላፊው ገንዘቡን ሲቀበሉ በቁጥጥር ስር መዋላቸውን በንፋስ ስልክ ክፍለ ከተማ የወንጀል ክትትል ኃላፊ ኮማንደር አወሎ አህመድ ተናግረዋል ሲል ኢትዮፌም ዘግቧል ጥቆማውን ያደረሱንን ግለሰቦች እያመሰገንን ህብረተሰቡ ህጋዊ ለሆነ አገልግሎት ጉቦ መሰል እጅ መንሻ የሚጠይቁ የመንግስት መዋቅር ላይ ያሉ አካላትን ና ጥቆማ በመስጠት ግዴታ ሰላሳው እንዲወጣ የከተማ አስተዳደሩ ጥሪውን አቅርቧል ተብሏል በትግራይ ክልል በኮቪድ-19 የተያዙ ሰዎች ቁጥር ከ4000 አለፈ ከትግራይ ክልል ጤና ቢሮ የነሐሴ 27 2012 ዓ ም ሪፖርት እንደተገኘው መረጃ ከ800 የላቦራቶሪ ምርመራ 134 ሰዎች በቫይረሱ መያዛቸው ተረጋግጧል 25 ሰዎች አገግመዋል በቫይረሱ ከተያዙት 134 ሰዎች መካከል 44 ለይቶ ማቆያ ማዕከል የነበሩ ሲሆኑ ሁለቱ በቫይረሱ ከተያያዘ ሰው ጋር ንክኪ እንዳላቸው ነው የተጠቀሰው 88ቱ ደግሞ ከማህበረሰቡ የተገኙ ናቸው ተብሏል እስካሁን ድረስ በትግራይ ክልል 48 8446 የላቦራቶሪ ምርመራ የተደረገ ሲሆን 4112 ሰዎች ኮሮና ቫይረስ ተገኝቶባቸዋል ከነዚህ መካከልም የ21 ሰዎች ህይወት ሲያልፍ 2537 ሰዎች ደግሞ ማገገማቸውን የተገለጸው ኦነግ ከፓርቲ ውግና ስርዓት ባፈነገጠ መልኩ በተለያየ መገናኛ ብዙሀን አሳሳሽ መግለጫዎችን ሲሰጡ በነበሩ አመራሮች ላይ እርምጃ እንደሚወስድ አስታወቀ የኦነግ ቃል አቀባይ አቶ ቀጀላ መርዳሳ ለኢትዮ እንዳሉት የተወሰኑ ሰዎች በተለያዩ መገናኛ ብዙሀን በመቅረብ አላስፈላጊ መግለጫዎችንና መልእክት በማስተላልፋቸው ምክንያት በተፈጠረው ዝግብ ላይ ብሔራዊ ምክር ቤቱ በጠቅላላ ጉባኤ በዲሲፕሊን እንዲጠየቁ የሚያስችል ውይይት ማድረጉን ተናግረዋል በተለያዩ መገናኛ ብዙሀን በአመራሮች መካከል የሪዮታ አለም ልዩነት እንዳለ የሚነገረው ትክክል አለመሆኑ መሆኑንም አቶ ቀጀላ ተናግረዋል ይህ አይነት ነገር እንዲፈጠር ባደረጉት አመራሮች ላይ ግን የዲሲፕሊን እርምጃ እንደሚወሰድ ነው የገለጹት ቀደም ብሎ የፓርቲው ብሔራዊ ምክር ቤት መጋቢት ላይ ባደረገው ጠቅላላ ጉባኤ ቀጣዩ ጉባኤ የፊታችን ታሳስ 2013 ዓ እንዲካሄድ በመወሰኑ ይህም ጉዳይ በዚህ በጠቅላላ ጉባኤ ላይ ቀርቦ እንደሚታይን የተናገሩት ከዚያ በፊት ግን ብሔራዊ ምክር ቤቱ ተሰብስበው አሁን የተፈጠሩትን ጉዳዮች በመመልከት ውሳኔ ከሰጠ በኋላ ለጠቅላላ ጉባኤው ያቀርባል ብለዋል የዲሲፕሊን እርምጃ የሚወሰድባቸው አመራሮች እነማን ናቸው በሚል ለተነሳላቸው ጥያቄ ዝርዝር ጉዳዮች በውስጥ ጉዳይ የተያዙ በመሆናቸው መናገር አልችልም ሲሉ ምላሽ የሰጡት ኦነግ በአመራሮቹ መካከል የተነሳውን ውዝግብ ለመፍታት ያለመ ውይይት ታዛቢዎች ባሉበት ማካሄዱ ይታወሳል ኢንጂነር ይልቃል ጌትነት ከስር ተፈቱ የአርቲስት አጫሉን ግድያ ተከትሎ ታስረው የነበሩት ኢንጂነር ይልቃል ከሁለት ወር እስር በኋላ ተፈተዋል ናሀሴ 25 ቀን 2012 ዓ ም ምሽት አራት ሰዓት ላይ በቁጥጥር ስር ውለው የነበሩት የኢትዮጵያውያን ሀገር አቀፍ ንቅናቄ ኢህአድ ሊቀመንበር አቶ ይልቃል ጌትነት ከስር መለቀቃቸውን ፓርቲው አስታውቋል የፓርቲው ስራ አስፈጻሚ አባል ምዕራፍ የመር ነገሩኝ ሲል አላይነ እንደዘገበው ኢንጂነር ይልቃል ዛሬ በዋስትና ከስር ተለቀዋል ከሁለት ወራት በላይ በስር የቆዩት ፖለቲከኛው ዛሬ ከአዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ ፖሊስ ጣቢያ ተብሎ ከሚጠራው ማረሚያ ቤት በዋስ ለቀዋል ከአርቲስት አጫሉ እንዴሳ ግድያ በኋላ በነበረው ስር ከታሰሩት መካከል የሚጠቀሱት ኢንጂነር ይልቃል ከታሰሩ በኋላ ህገ መንግስቱ በሚፈቅደው አግባብ መሰረት ፍርድ ቤት ሳይቀርቡ መቆየታቸውንና ቤተሰቦቻቸውም እንዳይጠይቋቸው መከልከላቸውን ሲገልጹ ቆይተዋል ፍትህ ለአዲስ አበባ በሚል መሪ ቃል የማህበራዊ መገናኛዎች ዘመቻ ተጀመረ ስለ አዲስ አበባ ፍትህ የሚጠይቅ የማህበራዊ መገናኛ ዘዴዎች ዘመቻ ዛሬ በዋናነት በትዊተር ላይ ተጀምሯል ዘመቻው ነገም እንደሚቀጥል አዘጋጆቹ የገለጹ ሲሆን በአዲስ አበባ የታየውን የመሬትና የኮንዶሚኒየም ምዝበራ በመቃወም ፍትህን ለመጠየቅ የተጀመረ መሆኑን ማክለዋል በዘመቻው ላይ ሃሽታግ ፍትህ ለአዲስ አበባ ሃሽታግ አዲስ አበባ እንዲሁም ሃሽታግ ኢትዮጵያ የሚሉ አሰባሳቢ ቃላት ጥቅም ላይ ውለዋል የተባለው የዘመቻው ተሳታፊዎች በአዲስ አበባ ከተማ ተፈጸመ ያሉትን አድሏዊ አሰራርና በደል በማስተጋባት ተቃውሟቸውንና ቅሬታቸውን ሲያስተጋቡ ተስተውለዋል የዘመቻው አስተባባሪዎች በአሰራጩ ጽሁፍ በአቶ ታከላዊ ማስተዳደር ዘመን በአዲስ አበባ የተለያዩ አድሏዊ አሰራሮች ጥቅመኝነት የህዝብን ሀብት ማባከን የመሳሰሉ ጥፋቶች ተስተውለዋል ብሏል ግድፈቶች ብለው ከዘረዘሯቸው ነጥቦች መካከል በዋነኛነት የሚጠቀሰው የመሬት ወረራና ፍትሐዊ ያልሆነ የጋራ መኖሪያ ቤቶች ድላ መሆናቸውንም አስምረውበታል እነዚህን ግድፈቶች አውጥተው ሲቃወሙ የነበሩ አዲሳባ መብት አራማጆች የተለያዩ ማስፈራሪያዎች ስር ሲደርስባቸው ማይታቸውን አክለዋል አዘጋጆቹ የኢትዮጵያ ዜጎች ለማህበራዊ ፍትህ ዜማ በቅርቡ ይፋ ያደረገው ጥናትን ነው በማድረግም ይህንን የሚያረጋግጥ ሆኗል ብለዋል ኢዜማ ከሰሞኑ ጋዜጣዊ መግለጫ ከተከለከለ በኋላ በአዲስ አበባ ከተማ የሚፈጸም የመሬት ወረራ እና የጋራ መኖሪያ ቤቶች ይፍታዊ ደላ ጋር በተያያዘ ጥናት ማድረጉን ገልጾ የጥናት ውጤቱንም ይፋ አድርጎ ነበር ኢዜማ በጥናቱ ከ 25 ሺህ ካሬ በላይ መሬት በህገ ወጥ መንገድ ወረራ የተያዘ መሆኑንም ከብዙ ሺዎች የሚቆጠሩ የጋራ መኖሪያ ቤቶች ባልተገባ መንገድ ለግለሰቦች መተላለፋቸውን እንደሚያሳይም የማህበራዊ መገናኛ ዘመቻ አዘጋጆች በጽሁፋቸው አክለዋል የቀድሞ የአዲስ አበባ ከተማ ምክትል ከንቲባ በማህበራዊ መገናኛ አውታራቸው ባሰራጩት መልእክት በአስተዳደራቸው ዘመን ተከሰተ የተባለውን ምዝበራና አድሏዊ አሰራር አስተባብለዋል ለሀያ ሺ አርሶ አደሮች የተሰጡ የኮንዶሚኒየም ቤቶችንም በተመለከተ ከአንድ አመት ተኩል በፊት በካቢኔ የተወሰነና የተተገበረ ነው ብሏል አስተዳደራቸው በወቅቱ የወሰደውን የሚያስፈልጋቸውን እርምጃም ከመጀመሪያው ቀንና እስከ መጨረሻው አለት ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነውም ነው ያሉት ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ በራሳቸው መሬት ላይ በተሰራ ህንጻ ዘበኛና ተሸካሚ ሆነው ከቀሩ 67 ሺህ አባወራዎች መሀል የከፋ ችግር ላይ ለወደቁት 20 ሺህ ኮንዶሚኒየም ቢያንስ እንጂ የሚበዛ አይደለም ስህተትም ከሆነ ለ67 ሺሁም አለመስጠታችን ነው ከዚህ ውጭ በህገወጥ መንገድ የተሰጠ ምንም አይነት ቤት የለም ብለዋል የማህበራዊ መገናኛ አውታሮች ዘመቻ አስተባባሪዎች እንደ የኢትዮጵያ ሰብአዊ መብት ኮሚሽን የእንባ ጠባቂ ተቋምና የሰብአዊ መብት ድርጅቶች ለጉዳዩ ትኩረት ሰጥተው በዋነኛነት አትፊዎች ለህግ እንዲቀርቡና ጫና እንዲያደርጉ መጠየቅ ግባቸው መሆኑን ጠቅሰዋል በአዲስ አበባ አስተዳደር ላይ ከዚህ ቀደምም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተለይ አሁን ስር ላይ በሚገኙት አቶ እስክንድር ነጋ በኩል ተደጋጋሚ መግለጫዎችን ሲሰጥና ተቃውሞውን ሲያስተጋባ መቆየቱ የሚታወስ ነው የተለያዩ የፖለቲካ ፓርቲዎቹና ጉዳዩ ያገባናል የሚሉ ወገኖችም ቅሬታቸውን ሲያሰሙ ነበር ሲል የዘገበው የጀርመን ድምጽ የአማርኛው ክፍል ነው የቀድሞ የሰብአዊ ፓርቲ አባልና በማዕከላዊ ታስረው ከነበሩ ታጋዮች መካከል የነበረው ዮናታን ተስፋዬ ጠቅላይ አቃቤ ህግ የነጀዋርን ጉዳይ ተጨባሽ ከስም ማቅረብ ካልቻለ በጊዜው ቢለቃቸው ጥሩ ነው ብሏል ከፋም ለማ አብቹ ከወሳኝ የፖለቲካ ኃይሎች ጋር በዝግ መነጋገር ያስፈልገዋል። የዚህ ሀገር ፖለቲካ ሚዛን ሳይጠብቅ በቀናው መንገድ ብዙ ወደፊት መራመድ አይችልም ሲልም በማህበራዊ ትስስር ገጹ ላይ አስፍሯል ይህንን ተከትሎም የአብን አመራሩ ጋሻው መርሻ የዮናታንን ሀሳብ በመተቸት አስተያየቱን አጋርቷል የጀዋር ይፈታ መዝሙርን የክሯ ትከተሏት ለማሟያ የታሰሩ የአማራ ፖለቲከኞችና ጋዜጠኞችን አስሮ ለማቆየት የሚያስችል በቂ ማስረጃ ስላልተገኘ ጃዋርን መናጆ አድርጎ ለማስወጣት ነው ሲል ነው ጋሻው በማህበራዊ ትስስር ገጹ ላይ የዮናታን ተስፋዬን ሀሳብ በመተቸት ያሰፈረው ዮናታን በቀድሞ የሰማያዊ ፓርቲ ውስጥ አብሮት እንደታገለና አቶ ጃዋር በተደጋጋሚ እንዲታሰር መንግስትን የወተወተ መሆኑን አስታውሶ የአሁኑ ነጠላ ዜማ ለባዓሏ ዜማ ማድመቂያ ትሆን ወይስ የህዝቡን ሙቀት መለኪያ ወደፊት እናያታለን ብሏል ጋሻው ጀዋር መሐመድ ለወንጀለኛነቱ መረጃ ካልተገኘበት ይፈታል ማታ የሚለውን ሀሳብ የተቃወመው ከዚህ በፊት በአቶ ጀዋር ምክንያት የተከሰቱ አሳዛኝ ድርጊቶችን በማስታወስ ነው ጀዋር ክርስቲያኖችን በሜንጫ እንገታቸውን በጥሰን ጸጥ እናሰኛለን እያለ ሜንጫ ማወዛወዝ የጀምረው ከአስር አመታት በፊት ነው የሚለው የአብን አመራሩ ያቀስቀሳው ፍሬ አፈርቶ ሻሸመኔ ላይ እንደ ጎምራ አይተነዋል የጀዋር የትግል ፍሬ አስክሬን ላይ ተቀምጦ ጫት የሚቅም ወጣትን አሳይቶናል ሲል አስፍሯል በኦፌኮ አባል ተፈጽመዋል የተባሉ ወንጀሎችን በመዘርዘርም የአቶ ጀዋር ተግባር ወንጀል ካልተባለ የቱ ወንጀል ሊሆን እንደሚችል አይገባኝም ሲ የስልክ ገመድ በ የቆረጠ ሁሉ የአስር አስር አመታት እስር እየተከናነበ ይህን ያክል የአገር አገር የተፈታተነ ሰው ወንጀለኛ ላይ ሆን ነው ወይ የሚል ጥያቄ ን ጭምር አንድን ሰው ወንጀለኛ ለማለት ስንት ሰው እስከ ና እስከሚያስገድል መጠበቅ አለበት ሲል የሚጠይቀው ጋሻው የ ይፈታ ፈታ መዝሙር በዮናታን ብቻ ብቼ የተጀመረች አይደለችም ትላንት ደረጀ ገረፋ ጀዋር ካልታሰረ በኮሮና እናልቃለን እንጂ እጃችንን አንታጠብም ብለው ነበር ብሎ ለመሳለቅ ሞክሯል በኮሮና የሚሳለቀው ደረጀ ገረፋ ለስሙ የህክምና ዶክተር ነው በማለት ማስተያየቱን ሰጥቷል ኢትዮጵያ ውስጥ ወንጀል ሰርቶ መንጋን በማንቀሳቀስ ተጠያቂነትን ማስቀረት እየተለመደ መምጣቱን ይህም ልምድ በብዙ መንገድ ስር እየሰደደ አገራችንን የጎበዞች መፈንጫጫ አካል ያደርጋት ዳርዳር እያለ መሆኑን በመጥቀስም ጥፍር ነቃዩን ጌታቸው አሰፋን ነኩ ብሎ አደባባይ የወጣ ጉድ ያለበት ሀገር ላይ እንገኛለን ብሏል እንደ ጀዋር ወንጀል ሰርቶ በመንጋ ጩኸት መፈታት ካለ ለምን ህግ አክብረ እንታገላለን ማንስ ከማን ያነሰ ልብ ኑሮት ነው ህግን የሚያከብረው የሚል ጥያቄን ያነሳ ሲሆን ህግ ለሁሉም እኩል ከሆነ በህግ መጠየቅን መለማመድ እንደሚያስፈልግና አለበለዚያው ኪሳራዊ ጋራ እንደሚሆኑም ነው ጋሻው መርሻ የገለጸው